በትራንስፖርት እና በኢኮኖሚ መስክ እምርታል ያሳየ ተንደረደረ ያለ ካዋሽ ወልዲያ ሐራ ገበያ የባቡር መስመር ቀድሞ ያልነበረን ሐዲዳን ጥፎ ተጓዥና ቃለም ያመላልሱ 26 ባቡሮች እንዲንቀሳቀሱ ለመፍቀድ ስራዎች ከአመታት በፊት ተጀመሩ። በጥቅምት 2007 390 ኪሎ ሜትር የሚረዝመው ይህ መስመር ካዋሽ ተነስቶ እስከ መቀሌ የሚዘልቀው የባቡር መስመር አካል ነው። ባቡሩ በተፈቀደለት ብቻ በመድር ላይ እንደመሳቡ ወጣ ገባው ማለፍ ተራራዎችን መሻገር ወንዞችን ማቋረጥ የግድ ይሏል። ያን ዲሁን ደግሞ የሙያ አሁናዊነት ጥበብንና ልምድን ይጠይቃል። እንደ ባለሙያዎች አስተያየት የዚህኛው የባቡር መስመር ከሌሎቹ ፍጹም ይለያል። ይሄ ፕሮጀክት ትልቅ ቻሌንጅ የሚያረጋው ምንድነው? እንደ አዲስ አበባ ጅቡቲ አይደለም። ትሱ እንደምታቆስ ፍላት ነው። ብዙም ችግር አይኖርም። ዋሻ ቁጥርም የበዛው ለዛ ነው። የመረቱ አቀማመጥ ተፈራ ከተማ አስቸጋሪ ትሬኑ ማለት ነው። እሱን ብዙ ዋሻ አለ ፕላስ ደግሞ ብዙ ብሪጅ አለ ብዙ አፈር ቆረጣል። ለመሬት ማዘጋጀት አፈር ቆረጣና ሙሌት የሚጀመረው ስራ ፊት ለፊት የሚደቀኑ ተራሮችን በላያቸው ላይ ከመረማመድ ይልቅ በውስጣቸው ማለፍን የሚጠይቅ ፈታኝ ሂደት ይጠብቃል። በተራራማነቱ የሚታወቀው የሀገሪቱ ክፍል ላይ መስመሩን ለመዘርጋት በሚደረገው ጥረት ቁጥራቸው የማይናቅ ዋሻዎች ተፈጥሯል። አጠቃላይ 12 ዋሻ ነው ያለን ሙሉ ማለት ነው። ከ00 እስከ አራገ እስከ ወልዲያ ድረስ 12 ዋሻ አለ። ከ12 ዋሻ ውስጥ 9 ዋሻዎቹ ስራቸው አልቋል ሙሉ በሙሉ። 3 ዋሻዎቹን ቆፋራቸው ተጀምሯል ስራ ላይ ናቸው ያሉት። ከአዋሽ እስከ ኮምቦልቻ ባለው የመጀመሪያው ምዕራፍ ከሚገኙት ዋሻዎች ዋሻ 4 ይለያል። ከ10.5 ሜትር በላይ ከፍታና 8 ሜትር ስፋት ያለው 1.53 ኪሎ ሜትር የሚረዝም ዋሻ ነው። በዚህ ርቀት በተራራው ውስጥ ተሽሎክልኩ ያልፋል። ካራቆሪ አካባቢም አንዱን ዋሻ ሲጨርስ ሌላ ይጠብቃል። በተመጠነ የፍንዳታ ቴክኖሎጂ ተቦርቡሩ የተሰሩት ዋሻዎች ባቡሩን እንዲያልፍ ለመፍቀድ አሁን ዝግጁ ናቸው። የመስመር ዝርጋታው ተራሮችን ማለፍን ብቻ ሳይሆን ካንዳቸው ወደ አንዳቸው መረማመድን ጠይቋል። የከበደውን እንዲያቀሉ የተወጠኑ ድልድዮች ዛሬ በተሰጣቸው ቦታ አሉ። ቁጥራቸው የአድካሚነታቸውን ያክል ብዙ ነው። ድልድይ ቶታሊ 55 ድልድይ ነው ያለን። 55 ብሪጆች አሉን። ከ55 ብሪጆች 42 ብሪጅ ስራ አልቋል። አንዳንድ ቦታዎች ላይ ባቡሩ ከዋሻ ወደ ድልድይ ይሻገራል። ባቡሩ ልክ ከዋሻ እንደወጣ ሁለት ድልድዮች ይቀበሉታል። የመጀመሪያው ድልድይ ይሄ ያለንበት ድልድይ ነው። ሁለተኛውና ደግሞ ፊት ለፊት የሚታያችሁ ድልድይ ነው። ሁለቱም ድልድዮች ርዝመታቸው በድምሩ 1.1 ኪሎ ሜትር። የድልድዮቹ አሰራር ቁመታቸውና ርዝመታቸው ከሌሎቹ ከመናቃቸው ድልድዮች ልዩ ያደርጋቸዋል። ብሪጅ 24 ርዝመቱ ወደ 614 ሜትር ሲሆን ሃይቱ ወይም ደግሞ ወደ ላይ ያለው ከፍታ 52 ሜትር ነው። ቀጥሎ ያለው ብሪጅ 25 ደግሞ 289 ወይም 290 ሜትር ሲሆን ሃይቱ ደግሞ እሱ 31 ሜትር ነው። ብሪጆቹ በባህሪያቸው ከሌሎች ብሪጆች የተለዩ ናቸው። ይህም ማለት በኮንክሪትና በብረት አንድ ላይ which is composite bridge ይባላሉ ማለት ነው። በብረት ለመሰራታቸው ምክንያት አለ። ሰራር ዘዴው ከዚህ በፊት የተለየው ኮንክሪት ብሪጅ ነው የምናየው በሌሎቹ ፕሮጀክቶች ላይ። እዚህኛው ላይ ግን የዋተር ሌቭሉን ድረስ ብቻ ኮንክሪት እናደርግና ከዛ በላይ ያለውን በስቲል እናደርጋለን ማለት ነው። ያንን ስናደርግ ሁለት ነገር እንጠቀማለን። በነፊት ይኖራናል ማለት ነው። ያ ማለት ምንድነው? ብሪጆቹ በፍጥነት ለመስራትም በፍጥነት ለመጠናቀቅም ስቴቲካል ቫልዩም ውበት ላይም ስንመጣ የተሻለ ነው የሚሆነው። እንደገና ራሱ ብሪጁ በራሱ የሰልፍ ዌቱን እንቀንሳለን ማለት ነው። የድልድዮቹን ርዝመትና ቁመት የዋሻዎቹን ስፋትና እነሱን ለመስራት የታለፈውን የመበርቦር ሂደት ለተመለከተ መደነቁም አይቀርም። 15 ሚሊዮን ቶን እቃና እስከ 1.5 ሚሊዮን ህዝብን በአመት ለማጓጓዝ ከወዲያ ወዲህ የሚሉ ባቡሮች መስመሩ ስራ ሲጀምር እነኚህን ድልድዮችና ዋሻዎችን ያለመቸገር ይረግጧቸዋል። 1.4 ሜትር ስታንዳርድ ጌጅ ስፋት ያለው ሐዲድ ዋሻዎቹንም ድልድዮቹንም ተከትሎ የሚንቀሳቀሱበትን በሰዓት 120 ኪሎ ሜትር የመጓዝ አቅም ያላቸውን ባቡሮች ይጠብቃል። በድምሩ 7 ኪሎ ሜትር የሚሆኑ 55 ድልድዮች፣ 10 ኪሎ ሜትር የሚሆኑ 12 ዋሻዎች ሲሰሩ መልካ ምድሩ የፈጠረውን ወጣ ገባነት ለማለፍ ሲባል ይሆኑ ናቸው። ለውጤት ሲባል ከተፈጥሮ ጋር የተደረገ ስነ ውበታዊነቱም ኪናዊነቱም የጎላ ምህንድስና በተራራማው የመሬት ክፍል።